ና ባላለሁ 16 አመቴ ነው። ኮላጆቹ ጋር በጣም ደስ የሚል ህይወት ነው የምኖረው። ስዩም እባላለሁ የከርቤ ፊልም ፕሮዲውሰር ነኝ። ከርቤ ፊልምን ሰርቶ ለማጠናቀቅ የፈጀብን ጊዜ የአንድ አመት ጊዜ ነው። የፕሪፕሮዳክሽን ፕሮዳክሽን እና ፖስት ፕሮዳክሽን ጊዜ ያጠቃለለ ነው። ፊልሙን ልንሰራ በመነሳበት ጊዜ ያው ኢትዮጵያ ውስጥ እንደሚታወቀው የኮሮና ቫይረስ የጀመረበት ጊዜ አካባቢ በመሆኑ ትልቅ ፈተናዎች ገጥመውን ነበር። ስለዚህ ይሄንንም ለማድረግ አንድ ቤት ተከራይተን ለአንድ ወር ያህል እዛ ከዛ ቤት ሳንወጣ በተቻለ መጠን ራሳችን እናግለን ለመስራት ተሞክሯል። ፊልሙ ላይ በጣም ብዙ ባለሙያዎች ተሳትፈውበታል። ከ40 እና ከ50 በላይ ባለሙያዎች ተሳትፈውበታል። በፕሮዳክሽን ላይ ከፕሪፕሮዳክሽን ላይ እንዲሁም ደግሞ የቪዥዋል ኢፌክት ባለሙያዎች የሚተካተቱበት የፊልም ሂደት ነው። የዚህ ፊልም በጀት አጠቃላይ የፈጀው የበጀት ሁኔታ ደግሞ በገንዘብ ደረጃ የወጣ ገንዘብ 1.8 ሚሊዮን ብር የሚደርስ ሲሆን ከዛው ጪ ደግሞ ከክፍያው ጪ ያሉ እንደ ስራ በቫልዩ በፐርሰንት ታስበው የገቡት ሲደመር ወደ 3.1 ሚሊዮን አካባቢ የሚደርስ ገንዘብ ይሆናል። ዛሬ ደግሞ እንዳጎቴ የማይ አባቴ አብራ አደግ ጓደኛ ከስር ቤት ስለሚፈታ ደስታችን በጣም ጨምሯል። አቤት ሲጋውን በጣም በደማቅ አቀባበል ነበር የተቀበልነው። አለባቸው አራጌ ባላለሁ የከርቤ ፊልም ደራሲና ዳይሬክተር ነኝ። ይሄ ፊልም ሁለተኛ ፊልሜ ነው። ከዚህ በፊት በ2002 ዓመተ ምህረት በእኛ ቆጣጥር ማለት ነው ነገ የተሰኘ ፊልም ለእይታ አቅርቤ ነበር። ከ12 ዓመት ቆይታ በኋላ ማለት ነው አሁን ሁለተኛ ስራዬን ለህዝብ ሳቀርብ ከርቤ ፊልምን በዳይሬክተርነትና በጸሐፊነት እንድመራ ሂስትሪ ፊልም ካምፓኒ ድሉን ሲሰጠኝ ብዙ ፍላጎቶችን ነበሩኝ እኔ ጋር። አንደኛ ከዚህ በፊት ከሰራሁት ስራ የተሻለ እንዲሆን፣ ሁለተኛ ለዓለም አቀፍ ገበያ ትኩረት ያደረገ ፊልም የመስራት እቅድ ስለነበረን ካምፓኒውን ወይም ድርጅቱን ብዙ ፍላጎቶችን እንዲያሟላ ጠይቄ ነበር። ሙሉ በሙሉ የፕሮዳክሽን እቃዎች ከውጭ ገብተውልኛል። እንደ ካሜራ፣ ሌንስ፣ ክሬን፣ ዶሊን ብዙ ነገሮች ከዛ ገብተዋል። ክሩን ፍጹም በሆነ ነፃነት እንዳዋቀርም ተፈቅዶልኝ ነበርና የምፈልጋቸውን ክሮች በነፃነት አዋቅር ያለሁኝ የተዋናይ መረጣው ፍጹም ነፃነት የተሞላበት ነበረ። በፕሪፕሮዳክሽን በጣም እንትኑ የወርክ ፍሎውን የጠበቀ ትልቅ ዝግጅት ካደረግን በኋላ ፕሮዲሰሩ እንደተናገረው ለአንድ ወር ያህል ሁሉም ተዋናያን የፊልሙ አባላት በአንድ ቤት ውስጥ ተቀምጠን የካሜራ ሪሄርስ ሁሉ ሰርተን በመጨረሻ ላይ ለአንድ ወር ያህል የፈጀ የፊልም ቀረጻውን አካሄደናል። ከርቤ ፊልም ለየት የሚያደርገው ብዙ ነገሮች አሉት። አንደኛ የፕሮዳክሽን ማኔጅመንቱ የተለየ ነበረ። ቲም አፓች ስናደርግ በጣም ጠንካራ ቲሞች የተዋቀሩበት ነበረ። ሁለተኛ ነገር ደግሞ የሚለየው ያነሳው ጭብጥ ነው። በጭብጥ ደረጃ ትንሽ እስከዛሬ በእኛ ሀገር ፊልሞች ከሚነሳ ወጣ ያለ ጭብጦችን ለማንሳት ሞክረናል። በውስን ቦታና ጊዜ የተወሰነ እንዲሆን አድርገናል። በውስን ቦታና ጊዜ የተወሰነ ስራ እንደምታውቁት በድርጊት ካልተሞላ አሰልቺ ስለሚሆን እዚህ ላይ ከፍተኛ ጥንቃቄ ወስደን የተዋጣለት ስራ ለመስራት በቅተናል። ከዚህ ቀደም ከሰራሁት ስራ የተለየ እንዲሆን በግሌ ባደረኩትም ጥረት በብዙ መንገድ የተለየ ስራ ነው ብዬ የማምነውን ስራ ለህዝብ አቅርቤ ያለሁ ማለት ነው። የፊልሙ ዋና ማጠንጠኛ ወይም ጭብጥ ያደረኩት በጓደኛው ታላቅ ውለታና በደል መሀል ስለተወጠረ ስለ አንድ ሰው ላይ ትኩረት ያደረገ ፊልም ነው ለመስራት የሞከር ነው። ቤት ከገባ በኋላ ግን ያጋጠመን ነገር ሌላ ነው። እንዴትና ለምን እንደሆነ በማላውቀው ሁኔታ ልጅ ይተልጃል። የቤተሰብ ድራማ ሆኖ ልባን ጠልጣይ ፊልም ነው የሰራነው። ቀድም እንደነገርኳችሁ የፕሮዳክሽን ኳሊቲው በዓለም አቀፍ ገበያ ደረጃ ተቀባይነት እንዲኖረው ባደረግነው ጥረት የተነሳ ሲኒማቶግራፈር ዳንኤል ግርማ እንግዲህ በከተማችን ውስጥ አሉ ከሚባሉ ሲኒማቶግራፈሮች አንዱ መሆኑን የተነሳ ከፍተኛ ጥረት በማድረግ
ኳሊቲውን የጠበቀ ስራ ለመስራት ሞክረን በተቻለ መጠን እንግዲህ ዛሬ ለይታ የምታዩትን ወይም የሚቀርበውን ፊልም ለመስራት ሞክረናል። አቆቴ ምላሶ አስገደደኝ። የሴትነት ክብሬን ነጠቀኝ። አዝናለሁ ይሄን ማድረግ አልችልም። ቁጭ በል አምቡላንስ ጥራ። ፊልሙ ያን ቤትስ በጣም ወሰን የሆነ ቦታ ላይ የሚከናወን እንደመሆኑ መጠን ሰዎችን ያሰለችና ጥሩ አይነት መልእክት እንዲያስተላልፍ በተቻለ መጠን ብዙ ጊዜ በእኛ የፊልም ኢንዱስትሪ ውስጥ ያልተለመደውን ከካሜራ ጋር አብሮ ሬርስ የማድረግና almost 2-3 ጊዜ ፊልሙን እንደመስራት መቅጠር ይቻላል። እንደሱ አይነት ነገሮችን በጣም ተጠቅመናል። በጣም ብዙ ነገር ሰርተናል። ቴክኖዶ ሆስፒታል ውስጥ ዛሬ በስስት አይን የሚያኝን እኔን ብቻኛው ልጅ ሊያድነኝ ፈቃደኛ ነው። ሌላኛው ሉኩን በተመለከተ ነው። የፊልሙን ሉክ በተመለከተ የድራማ ሉክ እንዲኖረው ነው ያደረግነው። ግን የድራማ ሉክ ሆኖ ደግሞ ሰዎችን በጣም እንዳይረብሽና እንዳያስጨንቃቸው በተቻለ መጠን ባላንስ የሆነ ፊሊንግ እንዲኖረው አድርገን ነው የሰራነው። So I think enjoy ታረጉታላችሁ ብለን እናስባለን። Thank you. ግን ለምን እናርጨከንብኛው? አንተ ከገባህበት ነገር ውስጥ ለማውጣት እኔን በባህል ቀርብ ያደረግ። ሰላም ሄኖክ ወንድሙ እባላለሁ። ይሄ ፊልም ለኔ ሁለቴ ኦልሞስት ሶስቴ አክት እንደማድረግ ነው። መጀመሪያ ካሜራ ለነገሩ የኔ ቀላል ነው፣ ዳኒ ነው ይሄንን የሚያድ ካሜራ ተሸክሞ ሶስት አራት ሲሰራ የነበረው። ጥሩ ነገር ሞክረናል። እስኪ የናንተ እንት ነው ዋናው አለብ። ያመሰግናለሁ በዚህ አጋጣሚ ሲሄን ያው ብዙ ለፍተንበታል። እስኪ እናንተ ይዩትና ሞክሩት። አመሰግናለሁ። የታይ ፎፎቲ መላልቁ ፊቲ መላልቁ ፊቲ ትዝታሽ ማረከኝ ባይሊ ያየውሺ የባህር ዳር ለምለም ምን ጉዳይ ነሺ። የሁለቱም እንኳን ደስ አላችሁ የሚለውን ምስጋናችሁን አድርሷቸው። ከርቤ ፊልምን ስንሰራ በአንድ አመት ውስጥ ያጋጠሙን ጣውረዶች ብዙ ነገሮች ነበሩ። ያንን ተቋቁመን ይሄው እናንተ ዛሬ እንድታዩት ደርሷልና መልካም እይታ ነው ማለት። አመሰግናለሁ። በመጀመሪያ የነገረኝ ሁሉ እስኪያደርግልኝ ድረስ ያልተወኝን እግዚአብሔርን አመሰግናለሁ። የትኛውን ቦታ ወይም የከፍተኛ ትምህርት ተቋም ውስጥ ገብቼ የፊልም ጥበብ ወይ ስነ ጽሁፍን አልተማርኩም። ገና የአምስተኛ ክፍል ተማሪ ያለው በቤተ ክርስቲያን አገልግሎት ነው እና ያደግኩት። እኔ እዚህ ለመድረሴ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን እጅግ አድርጌ አመሰግናለሁ። ቤኪ በእኔ ላይ እምነት ጥሎ ይህንን ትልቅ ፕሮጀክት ከውጭ ሀገር ሙሉ የፕሮዳክሽን እቃዎችን አስገብቶልኝ በነፃነት ሙሉ ክሩን እንዳዋቀር እድል ሰጥቶኝ ትልቅ ቢሮ ከፍቶልኝ ሙሉ ኃላፊነት ሰጥቶ እነስዬን የመሰለ የሚገራርሙ ፕሮዲሰሮችን መድቦ በአንድ አመት ያህል ይህን ስራ እንድሰራ በእኔ ላይ ስላለ እምነት አሁንም ደግቤ አመሰግናለሁ። ምስጋና የሚገባችሁ በጣም ብዙ ሰዎች አላችሁ። እንግዲህ እግዚአብሔር ሁላችሁንም በበጎ ነገር ሁሉ እንዲያስባችሁ እለምናለሁ። አመሰግናለሁ። በድጋሚ እንኳን ደስ አላችሁ። ቀጣይ ስራችሁን እንጠብቃለን የሚል ወፍራም ቀብድ ምስጋና እስቲ ስጧቸው። ፕሮዳክሽን ክሩ ቢኒያም ከበደ ሜኪንግ ዮናስ ወዳጆ ሪፕ ሳፋ ሸቱ ፎሊ ከጊዜ አንጻር ቶሎ ቶሎ ነው መጠራው አማኑኤል ንጉሴ
ቢኒያም ከበደ ሜኪንግ ዮናስ ወዳጆ ዮናስ ወዳጆ ሳባ እሸቱ አማኑኤል ንጉሴ የሙዚቃ ስኮር አማኑኤል ንጉሴ ሚኪያስ ወዳጆ ላይት ያብስራ እመቤት መብራት ኢዛና ፀሐይ ሳውንድማን አብርሃም ኃይሉ ያብስራ እመቤት ላይት ኢዛና ፀሐይ ሳውንድማን አብርሃም ኃይሉ ሳውንድማን ጣዕመ ታደሰ ሞዴሊንግ አርቲስት አቢንጎ ቴክስቸር አርቲስት ማንንን መጠራ መስላችኋል? የአብስራ ታደሰ ማሪታ ናይነት ማአዛ ገብረ ህይወት አሁን ጨረስን አይደለም? እ? አልጨረስን። ሄኖክ ወንድሙ! ሄኖክ ወንድሙ! ሄኖክ ወንድሙ! ክብሩ ምንጠራው ይህንን ከርቤ ፊልም ላቀረበልን ደራሲና ዳይሬክተር አለባቸው አራጌ ሁላችሁም አበባ ሰርቲፊኬት ያዛችሁ ከክብር እንግዳው ጋር በመሆን ወደፊት አንዴት መጥቶልኛላችሁ ሁላችሁ ወደፊት ወደፊት ነው በጣም ወደፊት ተሸላሚዎቹ የመጨረሻ ተሸላሚዎቹ እናንተን አክብረው ምሽት ላይ ላሉ እንግዶች ነው ስለዚህ አበባችሁን በመስጠት ባክብሮት መሰናበት ያስፈልጋል በጣም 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 ከልብ እናመሰግናችኋለን በጣም ምሽት ይሁንላችሁ እንደኛ አለ አበባ መስጠት ይቻላል ጎርሞ ይቻላል